አርዕስተ ዜና መንግስት ኃላፊነቱን ባለመወጣቱ የዜጎች እገታና ግድያ እየተባባሰ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አሳሰበ። ሁሉም ህብረተሰብ ከሐሰት ፕሮፓጋንዳ ራሱን በማራቅ ለህግ የበላይነት እንዲቆም የአማራ ክልል ጥሪ አቀረበ። ከውጭ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሩሲያ እንዳታሸንፍ የትኛውንም እርምጃ መውሰድ ይኖርብናል አሉ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮኛል። የአፍሪካ ልማት ባንክ በኢትዮጵያ በተለያዩ ዘርፎች እያደረገ ያለውን የልማት ተሳትፎ አጠናክሮ እንዲቀጥል ተጠየቀ። ይህንን ያሉት የገንዘብ ሚኒስትሩ አህመድ ሺዴ ከባንኩ ዋና ዳይሬክተር ጆናታን ዛካሮሬ ጋር በተወያዩበት ወቅት ነው። አቶ አህመድ ሺዴ ባንኩ በኢትዮጵያ ማህበረ ኢኮኖሚያዊ እድገት ላይ እያደረገ ያለውን ተሳትፎ አድንቀው በሀገሪቱ እየተተገበረ ላለው ሪፎርምና የአቅም ግንባታ እያደረገ ለሚገኘው ድጋፍ አመስግነዋል። በተጨማሪም ባንኩ አህጉራዊ ፕሮጀክቶችን በማስተባበርና የአፍሪካ ቀንድ ኢኒሼቲቭ በማገዝ እያበረከተ ያለውን ሚና አድንቀዋል። ባንኩ በኢትዮጵያ ያለውን የልማት ተሳትፎ አጠናክሮ እንዲቀጥልም ጠይቀዋል። የአፍሪካ ባንክ ዋና ዳይሬክተር በበኩላቸው ባንኩ ለኢትዮጵያ የመሰረተ ልማት፣ የውሃ፣ የግብርናና የአግሮ ኢንዱስትሪ ፕሮጀክቶች እንዲሁም ለተለያዩ ተቋማት ስለሚሰጣቸው ዘርፈ ብዙ ድጋፎች አብራርተዋል። ሁለቱ የስራ ኃላፊዎች በቀጣይ ጠንካራ ግንኙነት ለማድረግ እንዲሁም ባንኩ ለኢትዮጵያ የሚያደርገውን የልማት ተሳትፎ ለማሳደግ ቀጣይነት ያለው ወቅታዊ ውይይቶችን ለማድረግ መስማማታቸውን የገንዘብ ሚኒስቴር መረጃ ያመለክታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክሩን ማካሄድ የሚያስችለውን የቅድመ ዝግጅት ስራ እያፋጠነ መሆኑን አስታወቀ። ኮሚሽኑ በወላይታና በጌዲዮ ዞኖች በሀገሪቱ ምክክር የሚሳተፉ የማህበረሰብ ተወካዮችን ለመለየት ያዘጋጀው መድረክ በወላይታ ሶዶና በዲላ ከተሞች እየተካሄደ ይገኛል። በወላይታ ሶዶ ከተማ በተዘጋጀው መድረክ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንዳሉት ኮሚሽኑ ሀገራዊ ምክክሩን ለማካሄድ እያከናወናቸው ያለው የቅድመ ዝግጅት ተግባራት በመፋጠን ላይ ናቸው። ኮሚሽኑ እስካሁን ባደረገው እንቅስቃሴም በሰባት ክልሎችና በሁለት ከተማ አስተዳደሮች የተሳካ የማህበረሰብ ተወካዮች መረጣ ማከናወኑን በማሳያነት ገልጸዋል። በደቡብ ኢትዮጵያ ክልልም በክልሉ በሚገኙ ሁለት ዞኖች የማህበረሰብ ተወካዮች ልየታ እንደሚካሄድ አመልክተዋል። ሀገራዊ ምክክሩ አለመግባባቶችን በሰላማዊ መንገድ በመፍታት ዴሞክራሲያዊ ስርዓት ግንባታ እንዲጎለብት ከማስቻል ባለፈ የሀገሪቱ የውይይት ባህል ለማዳበር ወሳኝ መሆኑን ጠቁመዋል። በጎጃም ኮማንድ ፖስት ስር የሚገኘው ክፍለ ጦር ሰሞኑን ባደረገው ዘመቻ ከ47 በላይ ጽንፈኞችን ደመሰስኳለ። የክፍለ ጦሩ አመራር እንዳስታወቀው በምዕራብ ጎጃም ዞን ሰከላ ወረዳ ጉት ቀበሌ በተደረገው ውጊያ 8 የጽንፈኛውን አመራሮች ጨምሮ 47 አባላቱ ተደምስሰዋል። ጽንፈኞችን ጨምሮ የነፍስ ወከፍ መሳሪያና ሌሎች ቁሳቁሶችም ተማርከዋል። ከተደመሰሱት 8 ጽንፈኛ አመራሮች መካከል ባንቲ ኃይሌና እንደሻው የሚባሉ የሎጂስቲክስ አመራሮች እንዲሁም ሻምበል ዋሌ፣ በዜ መኮንንና ደሴ ወለላው የተባሉ የተዋጊ አመራሮች ይገኙበታል። ክፍለ ጦሩ የጀመረውን ጽንፈኛውን የመመንጠሩ ሂደት አጠናክሮ እንደሚቀጥልና የጥፋት ኃይሎች በሚፈጽሙት ግፍ የተማረረውን ሕዝብ ሰላም እንደሚያረጋግጥ አስታውቋል። መረጃው የኢፌዴሪ መከላከያ ሰራዊት ነው። መንግስት ኃላፊነቱን ባለመወጣቱ የዜጎች እገታና ግድያ እየተባባሰ ነው ሲል የኢትዮጵያ ሰብአዊ መብት ጉባኤ
አሳሰበም። መንግስት የዜጎችን ደህንነት በመጠበቅ ኃላፊነት በአግባቡ እየተወጣ ባለመሆኑ ዜጎች በየስፍራው የመታገትና በሚታገቱበትም ወቅት ባገቷቸው አካላት በሕይወት የመኖር መብታቸው ተገፎ ኢሰብአዊ ድርጊት የሚፈጸምባቸው ሲሆን ይህም በተለያዩ የሀገራችን አካባቢዎች በሚገኙ ዜጎች ላይ ጭምር ስጋት እያሳደረ ይገኛል ብሏል ኢሰመጉ ባወጣው መግለጫ። በሰላም ግንባታ ላይ የሚሰሩ አካላት በሀገሪቱ ዘላቂ ሰላም እንዲመጣ የበኩላቸውን አስተዋጽኦ እንዲወጡም ኢሰመጉ ጥሪውን አቅርቧል። ሰላማዊት ሙሉጌታ። የካቲት 19/2016 ዓ.ም የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ አውጥቷል። በመግለጫውም በተለያዩ የአገሪቱ አካባቢዎች ዜጎች ላይ በታጠቁ ቡድኖች እየተፈጸመ ያለው እገታና ግድያ ከጊዜ ወደ ጊዜ እየጨመረ መጣና ከፍተኛ የሆነ የሰብአዊ መብት ጥሰት እያስከተለ ሲሆን ይህም መንግስት ያለበትን የዜጎችን ደህንነት የመጠበቅ ኃላፊነት በአግባቡ እየተወጣ ባለመሆኑ የመጣ ነው ሲል አስታወቀ። የኢሰመጉ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹ እንደገለጹት ዜጎች በየስፍራው የመታገትና በሚታገቱበት ወቅት ባገቷቸው አካላት በህይወት የመኖር መብታቸው የሚነጠቅና ኢሰብአዊ ድርጊት የሚፈጸምባቸው ሲሆን ይህም በተለያዩ የአገሪቱ አካባቢዎች በሚገኙ ዜጎች ላይ ስጋት እያሳደረ እንደሆነ ተናግረዋል። ለአብነትም የካቲት 11/2016 ዓ.ም ታጣቂዎች በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምስራቅ ሸዋ ሀገረ ስብከት ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ላይ በሚገኙ አምስት አባቶች ላይ የተፈጸመውን ግድያ በጉባኤው አስታውሷል። እንዲሁም የካቲት 6 ቀን 2016 ዓ.ም ከአጣዬ ተነስተው ወደ ኤፍራታና ግድም ወረዳ በእርግቢ ወደሚባል ቀበሌ በመጓዝ ላይ የነበሩ 6 ሰዎች ላይ በአካባቢው በነበሩ ታጣቂ ኃይሎች መገደላቸው ተካቷል። የተለያዩ የሀገሪቱ ክፍሎች የሚፈጸሙ እገታዎች እና ግድያዎች አፋጣኝ መፍትሄ ሊሰጣቸው ይገባል በሚል ርዕስ ነው መግለጫውን ያወጣ ነው። ስለዚህ በመግለጫ ውስጥ እንግዲህ በሚገኘው የዝቋላ ገዳም ውስጥ ዝቋላ ላይ ያለ ገዳም 5 አባቶች እንደታገቱ ከነዚህ ውስጥ አንደኛው በህይወት እንደተረፉና 4ቱ ግን እንደተገደሉ ነው እንግዲህ ያስቀመጥ ነው። ይሄ ደግሞ በአካባቢው በሚንቀሳቀሱ ታጣቂዎች መገደላቸውን እና እገታውን በእነሱ መፈጸሙን ነው። እንደዚሁም ደግሞ በተመሳሳይ እንግዲህ የካቲት 6/2016 ላይም በባጃጅ ወይም በሶስት እግር ተሽከርካሪ ይንቀሳቀሱ የነበሩ አጣዬ አካባቢ ወደ ኤፍራታ ግድም ይሄዱ የነበሩ ሰዎችን ስማቸው ተጠቅሷል። ወደ 6 ሰዎች የግድያ እንግዲህ ጥሰት እንደተከናወነ እንደተገደሉ የተመለከትንበትና ለዚህም ደግሞ የተያዥ ህግ ድንጋጌዎችን በማስቀመጥ ጥሪዎችን ያስተላለፍንበት ነው ማለት ነው። ምክትል ዋና ዳይሬክተሩ አክለውም የኦሮሚያ ክልል መንግስት በክልሉ በታጣቂ ቡድኖች እየተፈጸመ ያለው የሰብአዊ መብት ጥሰት ከማውገዝ ባለፈ ስር ነቀል ሁሉን አቀፍ ክትትል በማድረግ ወንጀለኞችን ለህግ የሚቀርቡበትና በተለያዩ ቦታዎች የሚንቀሳቀሱ ታጣቂ ቡድኖች ሰላማዊ መንገድ እንዲመርጡ አሳስበዋል። በተጨማሪም የፌዴራል መንግስት እየተፈጸሙ ላሉ የመብት ጥሰቶች ተገቢውን ትኩረት እንዲሰጥና የሚዲያ አካላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም በሰላም ግንባታ ላይ የሚሰሩ አካላት በሀገሪቱ ዘላቂ ሰላም እንዲፈጠር የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል። አሁንም በድጋሚ የክልሉ መንግስት ከመግለጫ እና ከመሳሰሉት ስራዎች በተጨማሪ ታች ላይ የወረደ እና ጥልቅ የሆነ ክትትልና ምርመራ በማድረግ በአስቸኳይ አካባቢው ሰላም የሚሆንበት መንገድ ላይ እንዲሰራ፣ ሌሎችም እንግዲህ በሀገሪቱ የሚንቀሳቀሱ ታጣቂ ቡድኖች በሰላማዊ መንገድ እንዲመረጥ እና ዜጎች ሰላም እንዲረጋገጥ የበኩላቸውን እንዲወጡ እናንተን ጨምሮ እንግዲህ የሚዲያ አካላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎች፣ የሰብአዊ መብት ላይ የሚሰሩ እንዲሁም የሲቪል ማህበራት እና በሰላም ግንባታ ላይ የሚሰሩ አካላት ሁሉ የበኩላቸውን አስተዋጽኦ በማድረግ እንዲህ አይነት ግድያዎች እና እገታዎች መቆም የሚችሉበት መንገድ ላይ እንዲሰሩ ጥሪ ያቀረብንበት ነው ሪፖርቱ። ለዚህም በዓለም አቀፍ የሰብአዊ መብቶች ተቋማት በተሰጠው ምክረ ሀሳብ መሰረት ሰዎችን አስገድዶ ከመሰወር ለመጠበቅ የወጣውን ዓለም አቀፍ ስምምነት የኢትዮጵያ መንግስት ማጽደቅ እንዳለበት ተመላክቷል። በአማራ ክልል የተገኘው አንጻራዊ ሰላም የተሟላ እንዲሆን ሁሉም የህብረተሰብ ክፍል ከሐሰት ፕሮፓጋንዳ ራሱን በማራቅ የህግ የበላይነት የተረጋገጠበት ክልል ለመገንባት በጋራ እንዲረባረብ
ጥሪ ቀረበ። የአማራ ብሔራዊ ክልላዊ መንግስት ዛሬ በወቅታዊ ጉዳይ ላይ መግለጫ አውጥቷል። በመግለጫውም በቀጣይ ልማቱን አጠናክሮ ለመቀጠልና ሰላምን ለማረጋገጥ ውስጣዊ አንድነትና የውስጥ ሰላምን የበለጠ ማጽናት ይገባል ብሏል። በጽንፈኞች መሪ ተዋናይነት በክልላችን በቅርብ ያጋጠሙ የሰላም መደፍረስ ምክንያት የዜጎች እንቅስቃሴ የተገታበት፣ የመንግስት ተቋማት ስራ የተስተጓጎለበትና የተዘረፉበት፣ ከሁሉ በላይ አውቀውም ይሁን ሳያውቁ የክልላችን ወጣቶች የጽንፈኞች ሀሳብ ተሸካሚ ሆነው የህይወት ዋጋ የከፈሉበትን ሁኔታ አስተናግደናል ያለው የአማራ ክልል ወቅታዊ መግለጫ፣ ይህ እኩይ ተግባራቸውን በጀግናው የመከላከያ ሰራዊታችንና በክልላችን የጸጥታ ኃይል በጋራ በሰሩት ታሪካዊ ተግባር ፍላጎታቸው ሳይሳካ መክኗል ብሏል። የዚህ እኩይ ተግባሩ ዋነኛ ማሳለጫውም ከውጭና ከውስጥ በተዘረጋ የጥፋት ኔትወርክ ተጠቅሞ እየተወሰደበት ያለውን ህግ የማስከበር ዘመቻ ህዝብ ውስጥ በመወሸቅና ራሱን የህዝብ ብቸኛ ጠበቃ በማስመሰል ማስተጓጎል ነው። በክልሉ የተጀመረው ህግ ማስከበር ስራም ዋና ዓላማውም የህዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ታልሞ የሚተገበር መሆኑ፣ በቀጣይም ህግ የማስከበር ስራው ተጠናክሮ የሚቀጥል ይሆናል ያለው መግለጫው፣ ለዚህም ህብረተሰቡ ከመንግስት የጸጥታ መዋቅር ጎን ሆኖ ድጋፉን አጠናክሮ በመቀጠሉ አመርቂ ውጤቶች ተመዝግበዋል ብሏል። ክልሉ በመሆኑም የተገኘው አንጻራዊ ሰላም የተሟላ እንዲሆን ሁሉም የህብረተሰብ ክፍል ከሐሰት ፕሮፓጋንዳ ራሱን በማራቅ የህግ የበላይነት የተረጋገጠበት ክልል ለመገንባት በጋራ መረባረብ ይኖርበታል ብሏል የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ። በሀገሪቱ ዘላቂ ሰላም እንዲረጋገጥ የፖለቲካ ፓርቲዎች የበኩላቸውን መወጣት እንዳለባቸው የኢትዮጵያ ሶሻል ዲሞክራሲ ፓርቲና የትግራይ ዲሞክራሲ ፓርቲ ገለጹም። በኢትዮጵያ እየታዩ ያሉ ግጭቶችን ለማስቆም የመንግስትና የተቃዋሚ ኃይሎች መሳሪያቸውን አስቀምጠው በውይይት መፍትሄ ማምጣት እንደሚጠበቅባቸው አመላክተዋል። ትርሲት ሀብቴ ተጨማሪ አላት። የኢትዮጵያ ፖለቲካ ፓርቲዎች የህዝብ ወገን በመሆናቸው ለህዝባቸው ሰላምና ደህንነት በኃላፊነት የበኩላቸውን መወጣት ይገባቸዋል ሲሉ የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ይናገራሉ። የኢትዮጵያ ፖለቲካ ፓርቲዎች መቼም የህዝብ ወገን የሆኑ የተደራጁ ኃይሎች ናቸው። ስለዚህ የሀገራቸውና የህዝባቸው ሰላምና ደህንነት ልክ አሁን ስልጣን ላይ ያለው ፓርቲም ሆነ መንግስት ከሚያስበው በላይ ቢሆን እንጂ ያነሰ ኃላፊነት የላቸውም። ግዴታ ነው በሰላም ጉዳይ፣ በኢትዮጵያ ጉዳይ ፖለቲካ ፓርቲዎች ሚና አላቸው። ያንንም ሚናቸውን መወጣት አለባቸው የሚል እምነት አለ። ገንቢ የሆነ ሚና መጫወት ማለት ነው። መንግስትም መፍትሄዎች ሲፈልግ የበኩላችንን ምክር እንሰጣለን እና ሌሎችም ይህንኑ እንዲያደርጉ ነው የምንመክረው፣ ሌሎች ፓርቲዎችም ማለት ነው። አክለውም የትግራይ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት ሙሉ ብርሃን ኃይሌ በሰላም ጉዳይ ዘላቂ መፍትሄ እንዲገኝ ፓርቲዎች የበኩላቸውን ኃላፊነት መወጣት እንዳለባቸው ገልጸዋል። የራሱ ችግር ህዝቡ ራሱ እንዳይፈታ እኔ ነው የማውቅልህ፣ እኔ ነው የምፈታልህ የሚል አስተሳሰብ አለ። ስለዚህ ህዝባችን ደግሞ ከዛ በማውጣት እኛ እንደ አንድ አማራጭ ፖለቲካ ህዝባችን ደግሞ ዘላቂ መፍትሄ የሚያመጣበት አስተሳሰብም እንዲይዝ የማንቃትና የማደራጀት እንደገና ደግሞ ምክንያታዊ እንዲሆን ሲታገልም የሆነ በሚያደርግ ጊዜ የኔ ጥቅም እንዴት ይከበራል በሚል እሳቤ መሆን አለበት እንጂ ዝም ብሎ እንደነበረው ጥቂት ሰዎች ለራሳቸው ዓላማ ሲሉ ወይም ለጥቅም ሊሆን ይችላል ወይም ለስልጣን ለራሳቸው ስልጣን ለማስጠበቅ ሊሆን ይችላል ያሉ ሲያስከፍሉት የነበረ ዋጋ እሱ ልክ እንዳልሆነ እና ህዝቡ ረጋ ብሎ የችግሮች መነሻዎች ምንድን ናቸው ብሎ ችግሮችን ደግሞ ቀርፎ ከስራቸው እነሱን ነቅለው ዘላቂ መፍትሄ እንዲያመጣ። ምክንያቱም እንደ ሀገር አብረን ትግራይ ዲሞክራሲያዊ ፓርቲ ሀገራዊ ክልላዊ ፓርቲ ቢሆንም በኢትዮጵያ ደረጃ ነው የሚያምን፣ በኢትዮጵያ ላይ አይደራደርም። ኢትዮጵያዊ ብሎ ትግራዋይ ኢትዮጵያዊ ነው ብሎ ነው የሚያምን። ስለዚህ በዚህ ኢትዮጵያ ውስጥ ያሉ ወጣቶች ደግሞ ሌሎች የሌሎች ብሔር ብሔረሰቦችም ከትግራይ ወጣቶች በመቀራረብ በችግሩ ላይ በመወያየት የተዛቡ ትርክቶች ከማስተካከል አንጻር ትግሉን ማያያዝ ነው። በጋራ ጊዜውም ወጣቱ ነው መዋጀት ያለበት እና
ስለዚህ ወጣቱ ወደዚህ እንዲመጣ ወደ ትዴፓ እንዲመጣ እንዲደራጅ እንዲታገል ለመብቱ ለዘላቂ ሰላም በተለይ አሁን ላለው ለህዝባችን ችግር ከመፍታት አንጻር ከወጣቱ ብዙ ይጠበቃልና ትዴፓ ግንባር ቀደምት በመሆን ወጣቱን በማሰባሰብ በማደራጀትና በማንቃት ሰፋፊ ስራዎችን ለመስራት አልሞ ሊንቀሳቀሳል ማለት ነው። ሌላኛው የፖለቲካ ፓርቲዎች ያነሱት ጉዳይ ሀገሪቱ ያለችበት የግጭት ሁኔታ በመንግስት በኩልም ሆነ በታጣቂ ኃይሎች መሳሪያን አስቀምጦ ውይይትን መፍትሄ ሊያደርጉ እንደሚገባም አስገንዝበዋል። አዎ የታዘው አቅጣጫ ቀድሞ የተከሳቸው ወገኖች ያዙት አቅጣጫ ስህተተኛ ነው። ማስቀደም ያለብን ሀገራችንንና የህዝባችንን ጥቅም ነው። በአሁኑ ጊዜ በየጠባብ ምክንያቶቹ ከመንግስት ጋር እልህ እየተጋቡ አሁን ህዝቡን እየጎዱ ነው ያለ። ሰርቶ መኖር የማይችልበት ሁኔታ ተርቦ ተቸግሮ የማያቅ አካባቢ ሁሉ አሁን ለእርዳታ ልመና እንድዳረግ የሚያረግ የህዝብን ሰላምና ሰርቶ የመኖር መብት ነው የሚጻረር እርምጃ ውስጥ ነው የገቡት። ለምን ይህ ሁሉ ችግር የሚፈጥሩበት አግባቡ አሳማኝ አይደለም። በእልህ ደግሞ አገር አይመራም። በትዕግስት በእውቀት አለ የሚሉት እኮ ችግር የሚፈታው በመላው ኢትዮጵያ ህዝብ እንጂ በጥቂት የጎበዝ አለቆች መሳሪያ ይዞ በሚያስችሁት ጩኸትና በሚያደርሱት ጉዳት መፍትሄ ሊመጣ አይችልም። መክረውና ዘክረው መፍትሄ በመፈለግ እንጂ የምንጠቀመው እንዲሁ እዚያም እዚህም ጎበዝ አለቃ መሳሪያ በእጁ ስለገባ በሚያደርገው ግርግር ህዝቡ ነው የሚጠቃው። በሀገሪቱ ከ60 በላይ በህጋዊ መንገድ የተመዘገቡ የፖለቲካ ፓርቲዎች ቢኖሩም ከጥቂቶች በስተቀር ገዢውን መንግስት ለምን ብለው ፊት ለፊት ሲጠይቁም ሆነ ሲሞግቱ እንደማይታዩ በርካቶች በተደጋጋሚ በትችት የሚያነሱት ጉዳይ ነው። የኢትዮጵያ ህዝብ እንባ ጠባቂ ተቋም በትግራይ ክልል በትምህርት በጤና ተቋማትና በመንግስት የክራይ ቤቶች ላይ ያደረገውን የቁጥጥር ሪፖርት በሁለት ሳምንት ውስጥ ይፋ ያደርጋል ተብሎ እንደሚጠበቅ የመቀለ ቅርንጫፍ ጽህፈት ቤት አስታወቀም። በክልሉ ትምህርት እየተሰጠ ቢሆንም ተማሪዎች በረሃብ ምክንያት እያቋረጡ እንደሚገኙ ጽህፈት ቤቱ ገልጿል። ሃይማኖት ደስታ ዝርዝር አለው። ለሁለት ዓመታት የዘለቀውና በፕሪቶሪያው ስምምነት የተቋጨው የሰሜኑ ጦርነት ከፍተኛ ውድመት ካደረሰባቸው ክልሎች ውስጥ የትግራይ ክልል ቀዳሚው ነው። በጦርነቱ ምክንያትም በርካታ መሰረተ ልማቶች መውደማቸውን ተከትሎ ዜጎች በተለይ መሰረታዊ አገልግሎቶችን ለማግኘት ፈተና እንደሆነባቸው ተስተውሏል። የክልሉ ህዝብ ጦርነት ያስከተለው ከፍተኛ ችግር እየፈተነው ሲሆን፣ ድርቅም ያስከተለው ረሃብ የዜጎችን ህይወት እየቀጠፈ እንደሚገኝ ነው የሚስተዋለው። ከዚሁ ጋር በተገናኘም በክልሉ ያሉ የተለያዩ አስተዳደራዊ ጉዳዮች ላይ ቁጥጥር እያደረገ የሚገኘው በኢትዮጵያ ህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት በትምህርት በጤና ተቋማትና በመንግስት የኪራይ ቤቶች ላይ ያደረገውን የቁጥጥር ሪፖርት በቀጣይ ሳምንታት ይፋ ይደረጋል ተብሎ እንደሚጠበቅ ገልጿል። አቶ ፀሐይ እንባዬ የጽህፈት ቤቱ ኃላፊ ናቸው። በጤና ተቋማት ቁጥጥር አድርገናል። ኦርጋናይዝ የተደረገ ነው። ውጤቱም በትምህርት ተቋማትም ተመሳሳይ ቁጥጥር አካሂደናል። በመንግስት የክራይ ቤቶች ለአካል ጉዳተኞች፣ በአጠቃላይ ልዩ ትኩረት ለሚያስፈልጋቸው የህብረተሰብ ክፍሎች ምን ያህል ትኩረት አድርጎ እየሰጠ ነው የሚልም ቁጥጥር አድርገናል። ያው እነዚህ ኦርጋናይዝ የተደረጉ ናቸው። በቀጣይ ወር ወይም በቀጣይ ሁለት ሳምንት አጠቃለን ይፋ እናደርጋቸውም ብለን እናስባለን። በክልሉ ትምህርት እየተሰጠ ቢሆንም ተማሪዎች በረሃብ ምክንያት ትምህርት እያቋረጡ እንደሚገኝ ኃላፊው ገልጸዋል። አሁን በትምህርት ጉዳይ የተካሄደው ዝም ብሎ አጠቃላይ ታየው ኤክቲቪ እየተካሄደ እንዳልሆነ ነው። መቆራረጥ እንዳለው የተማሪዎች መቆራረጥ አለ፣ የትምህርት መቆራረጥ አለ። በመምህራንም ዞሮ ዞሮ ከትምህርት ጥራቱ አኳያ የራሱ ችግር ሊኖረው ይችላል። ግን በዛም ይሁን በዛም ትምህርቱ ግን እየተካሄደ ነው። ተማሪዎችም በረሃብ ምክንያት እየተማሩ እንዳልሆነ፣ አንዳንድ ትምህርት ቤቶችም ብዙ ተማሪዎች የለቀቅባቸው መሆኑ በረሃብ ምክንያት ከተማ ሽፍትማ በማድረጋቸው ምክንያት የተማሪ ቁጥር እየቀነሰ እንዳለ የኔም ዝም ብሎ መረጃ አለ። ለሪፖርቱ የተሰበሰቡ መረጃዎች እንደሚያሳዩት የጤና ተቋማት አገልግሎት አሰጣጥ መሻሻል እያሳየ እንዳለ አቶ ፀሐዬ ተናግረዋል። በጤና ተቋማትም የተወሰነ መሻሻል አለ። በተለይ እናቶች ወደ ጤና ጣቢያ መሄድ ጀምረዋል። አስፈላጊ መድኃኒት ባይገኝም እንኳን ግን መከታተል ምናምን ጀምረዋል። ግን አብዛኛቸው አሁንም በቤት ውስጥ እየወለዱ ነው። የአምቡላንስ እንቀፋለን፣
የመናይ ትጥራታለን ስለዚህ ወደ አይደር ወደ ዞን ከተማ ለሄደማ አዛኛች ይቸግራሉ በጀትም ያስፈልጋቸዋል የኢኮኖሚ ጉዳይ ነው ስለዚህ ይሄን ነገር አለ የተወሰነ የመናይት አቀበቱም እንዳለ አይተናል ለመናይት አቀበት ኤጀንሲ ስቶሪ ዳንም ቼክ አርገናል ስለዚህ አስፈልጋ የሚባሉ የተወሰነ መናይቶች ይኖራቸውም እሱን በማካፈል ረገድም የተወሰነ ጋፍ እንዳለ ይህ በእንዲህ ያለ በክልሉ ካለው ሁኔታ አንጻር ጽህፈት ቤቱ ያለ ስጋት ስራውን እየሰራ ይገኛል ወይ በሚል ጥያቄ ያቀረብን ሲሆን የጽህፈት ቤቱ ሰራተኞች ያለ ተጽዕኖ በነጻነት ተንቀሳቅሰው ስራቸውን እየሰሩ እንደሚገኝ ጽህፈት ቤቱ አመልክቷል። በወላይታ ዞን በደረሰ ትራፊክ አደጋ የሟቾች ቁጥር መጨመሩ ተገለጸ። በወላይታ ዞን ደጉና ፋንጎ ወረዳ የካቲት 17 ቀን 2016 ዓ.ም ምረት በተከሰተ የትራፊክ አደጋ የ8 ሰዎች ህይወት ወዲያው ማለፉ ቢነገርም ከአደጋው ተርፎ ሆስፒታል ከገቡ ሰዎች መካከል 3ቱ ለሊት መሞታቸውን የወረዳው ፖሊስ አዛዥ አስታውቀዋል። ምስልያ ሐሽም በወላይታ ዞን ድጉና ፋንጎ ወረዳ የካቲት 17 ቀን 2016 በተከሰተ የትራፊክ አደጋ የ8 ሰዎች ህይወት ማለፉ ይታወሳል። በአደጋው ህይወታቸውን ካጡ በተጨማሪ 16 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን የወረዳው ፖሊስ አስታውቆ ነበር። 27 ሰዎችን አሳፍሮ ከአርባ ምንጭ ወደ ሐዋሳ ከተማ ሲጓዝ የነበረው ተሽከርካሪ በወላይታ ዞን ድጉና ፋንጎ ወረዳ ፋንጎ ኮይሻ ቀበሌ ሲደርስ በመገልበጡ አደጋ መድረሱ ተገልጿል። በደረሰው አደጋ የተጎዱ ሰዎች በሐዋሳ ሪፈራል ሆስፒታል የህክምና እርዳታ እየተደረገላቸው እንደሚገኝ የገለጹት የድጉና ፋንጎ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር አበራ ኩማ ከሞቱት 8 ሰዎች በተጨማሪ ሆስፒታል ህክምና ሲደረግላቸው የነበሩ 3 ሰዎች መሞታቸውን ተናግረዋል። በአደጋው ላይ ቦታው ላይ 8 ሰው የሞተበት ሁኔታ ነው ያለው። ከሰባቱ 19 ነበረ 3 ሰው ሰላም ከመኪናው ላይ ቅላሽ ጉዳት ላይ ሲመቱ 16 ሰው ሐዋሳ ሄዶ ነበር እና በአዳሪ ደግሞ 3 ሰው ሞቶ ነው ያደረው እና የሞት ብዛት አጠቃላይ 11 ነው የደረሰው። ኢንስፔክተር አበራ በተደረገው የአደጋው መንስኤ ማጣራት ስራ አደጋው የተከሰተው የተሽከርካሪው ፍሬን ከቁጥጥር ውጪ መሆኑና መኪናው በፍጥነት እየተሽከረከረ የነበረ በመሆኑ ለማረጋጋት የሚደረገው ሙከራ አዳጋጅ በማድረጉ ነው ብለዋል። ምንሻ የሚሆነው ነገር አንደኛ ፍጥነት፣ ሁለተኛ የቴክኒክ ብልሽት፣ የተሽከርካሪው ቴክኒክ ብልሽት ነው የሚል ነገር ነው ያለን። አሽከርካሪ እንደ አሽከርካሪ ተሽከርካሪን ይዞ ከማስነሳቱ በፊት ሞተርን ቁልፍ ከመምታታቸው በፊት ሞተር ከማስነሳታቸው በፊት ተሽከርካሪያቸውን ቼክ ማድረግ አለባቸው። ስለ ፍሬን ዘይት፣ ቴክኒክ ውስጥ ያሉ ነገሮችን፣ ጎማዎችን፣ አጠቃላይ ያለውን ነገር በደንብ ቼክ አድርጎ ነው መኪና ማሽከርከር ያለባቸው የሚል ነገር ነው ያለኝ። አደጋ የደረሰበት ስፍራ ጠመዝማዛና ቁልቁለታማ ሲሆን ከሁለት ሳምንት በፊትም በተመሳሳይ የትራፊክ አደጋ የ3 ሰዎች ህይወት ማለፉን ያስታወሱት ረዳት ኢንስፔክተሩ የመንገዶች ባለስልጣን እነዚህ ቦታዎች ላይ የአደገኛ መንገድ ምልክቶች እንዲያስቀምጥ መደረግ እንዳለበት ጠቁመዋል። የአሽከርካሪ ድርሻ ሆኖ ሳለ የኢትዮጵያ መንገድ ባለስልጣናት ድርሻቸውን በዚህ ላይ ያለ ነው። ይህ መንገድ ከሐዋሳ እስከ ወላይታ አሁን ያለው መንገድ በዚህ በታችኛው በበሌላ በይርባ በመረቾ በኩል የሚያመጣው ያም አዲሱ መንገድ መንገድ ላይ ዓለም አቀፍ ምልክቶቹ ያልተደረጉበት ሁኔታ ነው ያለው። ስለዚህ ይሄ መንገድ ላይ ዓለም አቀፍ ምልክቶቹ ለአሽከርካሪዎች መረጃ የሚሰጡ ነገሮች መንገድ ዳር ላይ ሊኖሩ ይገባ ነበረ አልነበረም እና ከፍተኛ ቦታዎችን የሚጠቁሙ ነገሮች አልነበሩም እና ይህንንም ከሚመለከተው ክፍል ጋር እያወራን ያለ ነው እያመለከትን ያለ ነው። በቀጣይ ይስተካከላል ብዬ ነው በራሴ ማስበው። የደንብ ማስከበር መመሪያዎችን በአግባቡ ለመተግበር በህብረተሰቡ ዘንድ የግንዛቤ እጥረት እንዳለ ተገለጸ። በአዲስ አበባ ከተማ በደንብ ማስከበር ባለስልጣን የጸደቁ በርካታ ደንብን የማስከበር መመሪያዎች ቢኖሩም በተፈለገው ልክ እየተሰራባቸው እንዳልሆነ ባለስልጣኑ አስታውቋል። መሳይ ገዛኝ ተጨማሪ አላት።
በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በርካታ ደንቦች መጽደቃቸው ባለስልጣኑ በተደጋጋሚ ባዘጋጀው መድረክ መግለጹ ይታወቃል። ይሁን እንጂ እነዚህ ደንቦች በከተማው በአግባቡ እየተተገበሩ እንዳልሆነ የሚያመላክቱ በርካታ ነገሮች ይታያሉ። አዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የኮሙኒኬሽን ዳይሬክተር ምስራች ግርማ የደንብ ማስከበር ስርዓቱን ለመተግበር ተግዳሮቶች እንዳሉትና በማህበረሰቡ ዘንድም የተሰራው የግንዛቤ ማስጨበጫ ስራ አናሳ እንደሆነ ነግረውናል። ተግባራዊ ለማድረግ ትንሽ አስቸጋሪ ይሆናል። ህብረተሰቡ ያገኘሽው ነገር ብቻ ይሄ ደንብ ተላልፏል ብለሽ እርምጃ ማትወስጅበት አጋጣሚ አለ። ለምን መጀመሪያ ግንዛቤ ሊፈጠር ይገባል የሚል ተቋሙም እንደ ቅል ይዞ እየሰራ ይገኝ። ምክንያቱም አንድ ሰው ግንዛቤ ሳይፈጠርለት ቢቀጣ መልሶ ያው እዛው ቅጣት ወይ እዛው ጥፋት ሊገኝ ይችላልና ስለዚህ ግንዛቤ በሰፊው መፍጠር የሚል ነገር ስላለ እሱ ላይ እንዳልሽውም አሁን በታሰበው ልክ አስተማሪ እርምጃ ለምን አልተወሰደ የሚለው ነገር ላይ ግንዛቤ ይቅደም የሚል አስተሳሰብ ስለያዘ መሆኑ ያው ህብረተሰቡን እናንተ ብትረዱ የተሻለ ይመስለኛል። ሌላው ነገር ደግሞ በተለይ አሁን ከህገወጥ መስፋጫ ተያይዞ የሚፈጸሙ የደንብ መተላለፎች ላይ በምሽት ነው ሌላ ደንብ ማስከበር በተግዳሮት የሆነበት። ለምሳሌ የመሬት ማስፋፋት ምናምን ተመልሶ ከዛ በኋላ እርምጃ የሚያሰሩት በምሽት ነው። ዳይሬክተሩ እስካሁን በደንብ ማስከበር ባለስልጣን የተላለፉ ቅጣቶች በቂ ናቸው ማለት ባያስችልም በርካታ ግለሰቦችና ድርጅቶች ቅጣት እንደተላለፈባቸው አሳውቀውናል። ስለዚህ በዝርዝር አሳላቂ ከሆነ ለምሳሌ ከህገወጥ ግንባታ ጋር በተያያዘ ወደ 3,703 ሰዎች ያው ይህንን ቅጣት ተቀባይ እንዲሆን የተለያየ እርምጃ ተወስዶባቸዋል ማለት ነው። ከህገወጥ የጎዳና ንግድ ጋር በተያያዘ ያው በተለያየ መልኩ ግንዛቤ ተፈጥሮላቸው ከዛ ድርጊታቸው ሊመለሱ ባልቻሉ ወደ 56,329 ግለሰቦች ላይ እርምጃ ተወስዷል ማለት ነው። እንዲሁም ደግሞ ከህገወጥ ማስታወቂያ ተያይዞ ወደ 254,000 የሚሆን ህገወጥ ማስታወቂያ የማንሳት ስራ ወይም ደግሞ እርምጃ የመውሰድ ስራ አከናውኗል ማለት ነው። አቶ ምስራች በደንብ ማስከበር ሂደት ውስጥ ህብረተሰቡም የራሱን ድርሻ መወጣት እንዳለበትና ሚዲያዎችም እንዲሁ ኃላፊነታቸውን እንዲወጡ ጠይቀዋል። በዋናነት ህብረተሰቡ ራሱን ድርሻ ሊወጣ ይገባል። ያው አንቺም እንዳነሳሽው እኔም ብለሻል። ልክ እንደዚሁ ሁሉም ህብረተሰብ እኔም ለከተማው ማማር ወይም ደግሞ ለከተማው ውበት እኔ የራሴ አስተዋጽኦ አለኝ ወይም ደግሞ የራሴ አስተዋጽኦ መርክቱ ነገር አለ ብሎ ማሰብ ከጀመር ይህን ችግር ሊቀረፍ ይችላል ማለት ነው። አንዱ ቀንጪ አንዱን ተቆጣጣሪ አንዱ የሚያቆሽ ከሆነ ያው መፍትሄ አይመጣም። ነገር ግን ይሄ አስተማሪ ነው ማለት አይቻልም። ከጥፋቱ ማይመለሰው ከሆነ ደግሞ ይሄ ማለት ግድ ይላል ማለት ነው። ነገር ግን ህብረተሰቡ ላይ ግንዛቤ መፍጠሩ ከእኛም ከእናንተም ከሚዲያ አካላትም ከሁሉ ማህበረሰብ የሚጠበቅ ተግባር ነው የሚል ሀሳብ አለኝ። በቀጣይም ባለስልጣኑ አጠናክሮ በማህበረሰቡ ዘንድ ግንዛቤ የመፍጠር ስራና እርምጃ የመውሰድ ተግባራት እንደሚፈጽም ተመላክቷል። በሚዛን አማን ከተማ በተከሰተ ድንገተኛ የእሳት ቃጠሎ 16 የንግድና መኖሪያ ቤቶች ላይ ጉዳት መድረሱን ፖሊስ አስታወቀ። በሰው ላይ ጉዳት እንዳልደረሰና ፖሊስ ከህብረተሰቡ ጋር ባደረገው ርብርብ የእሳት ቃጠሎውን ሙሉ በሙሉ መቆጣጠር መቻሉ ተገልጿል። የሚዛን አማን ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር አዳን አለማየሁ እንዳሉት ከንጋቱ 12 ሰዓት ላይ የተከሰተው የእሳት ቃጠሎ ያደረሰው ጉዳት በ3 የመኖሪያና በ13 የንግድ ቤቶች ላይ ነው። በአካባቢው ከነበረ አንድ ኩሽና እሳቱ እንደተነሳ ያመለከቱት ምክትል ኢንስፔክተሩ መንስኤው በመጣራት ላይ መሆኑን ተናግረዋል። የእሳት አደጋው የደረሰበት አካባቢ የንግድ ቤቶች በብዛት እንደሚገኝባቸው ጠቅሰው በቃጠሎውም ከመኖሪያ ቤቶች ጋር ካፍቴሪያ፣ የዳቦ መጋገሪያ፣ የልብስ የሸቀጣሸቀጥ ሱቆች ላይ ከባድና ቀላል ጉዳት መድረሱን አስረድተዋል። እሳቱ ወደ ሌሎች አካባቢዎች እንዳይስፋፋ በተደረገ ርብርብ መቆጣጠር መቻሉንና በሰው ላይ የደረሰ ጉዳት እንደሌለ ምክትል ኢንስፔክተር አዳነ አስታውሰዋል። በንብረት ላይ የደረሰው ጉዳት መጠን ለማወቅ የቤንች ሸኮ ዞን ፖሊስ መምሪያና
የከተማ አስተዳደሩ ፖሊስ መርማሪ ቡድን ያጣራ እንደሚገኝ ተናግሯል። ከመቅደላ የተዘረፈውና በዓለም አቀፍ ገበያ ለሽያጭ ቀረበው የጦር ጋሻ የጨረታ ሂደት እንዲሰረዝ ኢትዮጵያ ጠየቀች። በዓለም አቀፍ ገበያ ለጨረታ የቀረበውና ከመቅደላ በ1860 ዓመተ ምህረት የተዘረፈው የጦር ጋሻ የጨረታ ሂደት እንዲሰረዝ ኢትዮጵያ በይፋ መጠየቋን የእንግሊዝ መገናኛ ብዙሃን ዘግበዋል። ከመቅደላ የተዘረፈው ጥንታዊ ጋሻ የ19ኛው ክፍለ ዘመን የአቢሲኒያ ጋሻ በሚል መጠሪያ አንደርሰን ኤንድ ጋራልን በተባለ አጫራች ተቋም ከ800 እስከ 1200 የእንግሊዝ ፓውንድ ያወጣል ተብሎ መገመቱን ዘገባዎች አመላክተዋል። ዓለም አቀፍ ጨረታው የሚካሄደው በቀጣይ ሐሙስ የካቲት 21 ቀን 2016 ዓመተ ምህረት መሆኑን ዘገባዎቹ አስታውቀዋል። የኢትዮጵያ የቅርስ ባለስልጣን ጨረታው እንዲሰረዝና የጦር ጋሻው ለኢትዮጵያ እንዲመለስ በይፋ መጠየቁም ተጠቁሟል። በባለስልጣኑ ጀነራል ዳይሬክተር የካቲት 15 ቀን 2016 ዓመተ ምህረት ለአንደርሰን ኤንድ ጋርላን አጫራች ተቋም ተጽፏል በተባለ ደብዳቤ በጦርነት ወቅት የተዘረፈ መሆኑን በመግለጽ ጨረታው እንዲሰረዝና የቅርሱ ባለቤቶች ለኢትዮጵያ እንዲመልሱ ሁኔታዎችን እንዲያመቻቹ ጠይቋል ተብሏል። በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ማዕድን ሲያወጡ የነበሩ ከ20 በላይ የሚሆኑ ወጣቶች ዋሻው ተደርምሶ ያሉበት ሳይታወቅ 19 ቀናት ተቆጠረ። ዋሻው ለ13 ዓመታት በማዕድን አውጪዎች በተለያየ አቅጣጫ በመቆፈሩ ምክንያት ጥር 30 ቀን 2016 ዓ ም ማዕድን ለማውጣት ወደ ዋሻው የገቡ ወጣቶች ላይ መደርመሱ ይታወሳል። የደላንታ ወረዳ ለኢሳት እንደገለጸው የአካባቢውን ወጣቶች በማደራጀት ማዕድን አውጪዎቹን ከማዕድን ማውጫ ዋሻው ለማውጣት በተለያዩ መንገዶች የሚደረገው ርብርብ እስከ የካቲት 18 ቀን 2016 ዓመተ ምህረት ቢቀጥልም ምንም አይነት ውጤት አልተገኘም። የወረዳው የማዕድን ጽሕፈት ቤት ኃላፊ አቶ ተስፋ ሰማው እንዳሉት ከመከላከያ ሰራዊት መሐንዲሶች ጋር በተደረገ ምክክር በዕለቱ ወደ ስጋት ቀጠናው ለመግባት እንዲያስችል የዋሻው የላይኛው ክፍል በታንክ የመምታት ሙከራ ቢደረግም እሱም አልተሳካም ብለዋል። ፈንጂው ተሞከረ፣ ያው ውጤት አላመጣም። ከዚያ ወዲህ ደግሞ በታንክ አማራጭ ተወስዶ በታንክ ይመታ ተብሎ በታንክ ትላንትና በታንክ ተመቶ ነበር። 10 ጊዜ አካባቢ በታንክ ተመታ፣ እሱም ውጤት አላመጣም። የካቲት 19 ቀን 2016 ዓ ም በሃይማኖታዊ በዓል ምክንያት ሙከራው እንደተቋረጠ የገለጹት ኃላፊው እንደገና በሰው ኃይል ወደ ቁፋሮ በመግባት ፍለጋው እንደሚቀጥል ለኢሳት ገልጸዋል። በጊዜው ቁሟል። እንግዲህ ከዚህ በኋላ በሰው ኃይል ደግሞ እንሞክር የሚል ሀሳብ ነው እንጂ ያለን እስካሁን ታንኩም ውጭ አላመጣም። ቤተሰቦቻቸው እንዳልከው አሁን ወደ ተስፋ መቁረጥ ገብተዋል። ያው ነው ከአቅም በላይ እነሱ ሆኖባቸዋል። ቀንም እየበዛ ስለሄደ ከዚያዎች እንደ መንግስት አሁን እንዳልኩ ያው በሰው ጉልበት ተሞከረ፣ ከዚያ በፈንጅ ተሞከረ፣ አሁንም በታንክ ተሞከረ። በቃ አልተሳኩም እና ምናልባት አሁን ገደል የመረጋጋት ነገር እንዲህ የሚያመጣ አይነት ነገር ከሆነ አሁንም በሰው ኃይል ለመሞከር እንግዲህ በህይወትም ካሉ እስከ ህይወታቸው ከሌሉም ደግሞ ቢያንስ አስክሬን እንኳ መውጣት እንዳለበት እኛም እንደ መንግስት እየተነጋገር ነው። ትንሽ አሁን ግን ያለው ሁኔታ ጥሩ አይደለም እና ቀኑን ከመብዛት የተነሳ አስቸጋሪ ነገር እየሆነብን ነው አለ። በስፍራው ከዚህ ቀደም ተመሳሳይ ክስተት አጋጥሞ 11 ቀናትን በፈጀ ፍለጋ ማዕድን አውጪዎች በህይወት መገኘታቸው ይታወሳል። ዘገባው የሃይማኖት ደስታ ነው። የውጭ ዜና። በግዝፈቱ ከአፍሪካ ቀዳሚው ከዓለም ደግሞ 3ኛ ደረጃን የያዘው የአልጀርስ መስጂድ በይፋ ተመረቀ። በአልጄሪያ መዲና አልጀርስ የተገነባው ግዙፍ መስጂድ ከትናንት በስቲያ ፕሬዚዳንት አብዱል ማጂድ ታቡኔ በተገኙበት በይፋ መመረቁ
ተገልጿል። ግዙፉ ያልጀርስ መስጂድ በቻይና የግንባታ ተቋራጭ ኩባንያ የተገነባ ሲሆን ለመጠናቀቅ 7 ዓመት ወስዷል። 800 ሚሊዮን ዶላር ወጪ ተደርጎበታል የተባለው መስጂድ 120 ሺህ ሰዎችን ማስተናገድ ይችላል። ከሄሊኮፕተር ማሳረፊያ ስፍራው ባሻገር ሚሊዮን መጻሕፍትን መያዝ የሚችል ግዙፍ ቤተ መጻሕፍትም አለው። መስጂዱ በረጅም 265 ሜትር ሚናራውም የዓለም ክብረ ወሰን መያዙ ነው የተገለጸው። የአረብና የሰሜን አፍሪካ የሕንፃ ጥበብ የተዋሃደበት ግዙፍና ማራኪ መስጂድ በቀድሞ የአልጄሪያ ፕሬዚዳንት አብዱልአዚዝ ቡተፍሊካ አማካኝነት ግንባታው መጀመሩ ይታወሳል። ቡተፍሊካ በአፍሪካ ግዙፉን መስጂድ ገንብቶ በስማቸው የመሰየሙ ውጥናቸው በ2019 በተቀሰቀሰው ተቃውሞ ከስልጣናቸው በመነሳታቸው ሳይሳካ ቀርቷል። ጦርነት ውስጥ የሚገኙት እስራኤልና ሐማስ በመጪው የረመዳን ወር ተኩስ አቁም ለማድረግ መቃረባቸውን የአሜሪካው ፕሬዚዳንት ጆ ባይደን ተናገሩ። ባይደን ስለ ወቅታዊ የእስራኤልና ሐማስ ጦርነት አስመልክተው እንደተናገሩት ሐማስ ከረመዳን ወር አስቀድሞ የ40 ቀን የተኩስ አቁም ስምምነት ለማድረግ የቀረበውን ረቂቅ ሰነድ እያጤነው ይገኛል። በቀረበው ረቂቅ ሰነድ መሰረት ሐማስ የእስራኤል ታጋቾችን ለመልቀቅ ፈቃደኛ ከሆነ በመጪው ሰኞ ጀምሮ የተኩስ አቁም ስምምነቱ ሙሉ በሙሉ ተግባራዊ እንደሚሆንና ሐማስ በሰነዱ እንደሚስማማ ተስፋ እንደሚያደርጉ ገልጸዋል። የብሔራዊ ደህንነት አማካሪ እንደነገረኝ ሁለቱ ወገኖች ተኩስ አቁም ለማድረግ ተቃርበዋል። ነገር ግን ስምምነቱ ሙሉ በሙሉ ባይጠናቀቅም ሁለቱ ወገኖች ስምምነት ላይ ይደርሳሉ ብዬ አስባለሁ ሲሉ ተናግረዋል። ስምምነቱ ሙሉ በሙሉ ተግባራዊ ሲሆን ሐማስ 40 እስራኤል የጦር እስረኞችን የሚለቅ ሲሆን እስራኤልም በምላሹ ከ400 በላይ የፍልስጤም ታጋቾችን የምትለቅ መሆኑ ተመላክቷል። በተጨማሪም በስምምነቱ መሰረት እስራኤል የረመዳን ወር ከገባ በኋላ ምንም አይነት ዘመቻ አታደርግም የተባለ ሲሆን በሚኖረው የተኩስ አቁም በጋዛ ሰርጥ የወደሙ ሆስፒታሎች እንደሚገነቡና የሰብአዊ እርዳታዎች እንደሚገቡ አርቲ ዘግቧል። በዋሽንግተን የእስራኤል ኤምባሲ ደጃፍ ራሱን በእሳት ያቃጠለው የአሜሪካ አየር ኃይል አባል ሕይወቱ አለፈ። ዋሽንግተን ዲሲ ውስጥ ከሚገኘው የእስራኤል ኤምባሲ ፊት ለፊት ራሱን በእሳት ያቃጠለው የአሜሪካ የአየር ኃይል አባል በደረሰበት ጉዳት ምክንያት ሕይወቱ አልፏል። ከቴክሳስ ሳን አንቶኒዮ የመጣው ግለሰብ የ25 ዓመት ወጣት ሲሆን ስሙም አረን ቡሽኔል እንደሚባል ፖሊስ አስታውቋል። የአየር ኃይል አባሉ እሁድ ከሰዓት በኋላ ራሱን በእሳት እንዳያያዘ በአካባቢው በነበሩ የደህንነት ሰራተኞች እሳቱ ጠፍቶለት ወደ ሆስፒታል ተወስዶ የነበረ ቢሆንም ሕይወቱን ማትረፍ ሳይቻል ቀርቷል። እንደ ቢቢሲ ዘገባ ግለሰቡ ራሱን በእሳት ከማቃጠሉ በፊት ከአሁን በኋላ የዘር ማጥፋት ተባባሪ አልሆንም ሲል ተደምጧል። እየተቃጠለ ሳለም ነፃ ፍልስጤም ሲል ተሰምቷል። በትዊች ማህበራዊ ሚዲያ ላይ በተጋራ ቪዲዮ የአሜሪካ አየር ኃይል አባል መሆኑና ሌላም ማንነቱን ከተናገረ በኋላ ነው ግለሰቡ ራሱን ያቃጠለው። ክስተቱ እስራኤል በሐማስ የተሰነዘረባትን ትንኮሳ ተከትሎ በጋዛ ሰርጥ ላይ ያካሄደችው ያለውን መጠነ ሰፊ ወታደራዊ ጥቃት በመቃወም የተፈጸመ መሆኑ ተገልጿል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሩሲያ እንዳታሸንፍ የትኛውንም እርምጃ መውሰድ ይኖርብናል አሉ። በዩክሬን ጉዳይ ለመምከር በፓሪስ ለተሰባሰቡ የአውሮፓ ሀገራት መሪዎች ንግግር ያደረጉት ማክሮን እግረኛ ጦር የመላክ እቅዱ እስካሁን ስምምነት ላይ ባይደረስበትም ከአማራጮች ዝርዝር የሚወጣ ግን አይደለም ብለዋል። የሩሲያ መሸነፍ ለአውሮፓ ሰላምና መረጋጋት ወሳኝ ነው ያሉት ፕሬዚዳንቱ ለዚህም ወታደሮችን መላክን ጨምሮ የትኛውንም እርምጃ መውሰድ ተገቢ መሆኑን
አብራርተዋል። ማክሮን ወደ ዩክሬን ወታደሮችን በመላክ ጉዳይ የሀገራቸውን አቋም ለማንጸባረቅ ግን አልፈለጉም ብሏል ፍራንስ 24 በዘገባው። በዩክሬን ድል እየቀናት የምትገኘው ሩሲያ በሌሎች የአውሮፓ ሀገራት ጦርነት ልትከፍት ትችላለች የሚል ስጋት ተፈጥሯል። በተለይ የዩክሬን አጋር የሆኑት ኢስቶኒያ፣ ላቲቪያ፣ ሎቲኒያ እና ፖላንድ የሞስኮ ወረራ ስጋት ውስጥ የከተተቻቸው ሀገራት ናቸው። በፓሪሱ ጉባኤ ላይ የተገኙት የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ የተወሰኑ የአውሮፓ ህብረትና የኔቶ አባል ሀገራት ወታደሮችን የመላኩን እቅድ ይደግፉታል ብለዋል። ሀገሪቱን ግን አልጠቀሱም። በጉባኤው ላይ የተሳተፉት የጀርመንና ፖላንድ መሪዎችም ወታደሮችን ስለመላክ ሀሳብ አለመስጠታቸው ነው የተገለጸው። በፓሪሱ ጉባኤ መሪዎቻቸውን ያላሳተፉት አሜሪካና ብሪታንያም ወታደሮቻቸውን ወደ ኬቭ መላክ ጦርነት አድማሱን ያሰፋዋል የሚል ስጋት እንዳላቸው አሶሺየትድ ፕሬስ ዘግቧል። ይህ በእንዲህ እንዳለ ፕሬዚዳንት ዘለንስኪ ከአስር ዓመት በፊት የተያያዘችውን ክሪሚያን ለማስመለስ ውጊያ መደረግ አለበት ብለዋል። ኬቭ ሩሲያ የጥቁር ባህሯን ባህረ ሰላጤ የወረረችበትን አስረኛ ዓመት በትናንትናው ዕለት ስታስብ ፕሬዚዳንት ቭላዲሚር ዘለንስኪ ዩክሬንና ዓለም አቀፍ አጋሮቿ ክሪሚያን ለማስመለስ ውጊያ ማካሄድ አለባቸው ሲሉ ሌላ ግጭት ቀስቃሽ ንግግር ተናግረዋል። ውድ ተመልካቾች ከኢሳት ቴሌቪዥን ለሰዓቱ ያዝነው ዜና እስካሁኑ ነበር። ከዜናዎቹ ጋር ደረጀ ይልማ ነበርኩ። ለምልክት ቋንቋው ደግሞ ዳዊት ጎሳ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።